እስከመቼ ሰው በአለባበስ ይመዘናል፣ በአነጋገር ይገመታል፣ በአረማመድ ይተቻል፣ አወክ ብሎ ይሳሳታል። ሰው ውጭን አይቶ ሰውነትን ዋጋ ሰጥቶ ከሰውነት በላይ እይታውን አስፍቶ እስከመቼ የውስጥን ያየ ጊዜ ሰውነት ተገልጦ ያፍራል ያኔ እውነት ሲታይ አፍጦ። እስከመቼ በውስጡ ባመቀው እልፍ አላፍ ሐዘን ካለዕድሜው ቢያጎብጥ ፈገግታው ቢዳምን። እስከመቼ ገጹ ቢጠወልግ ወዘናው ቢነጥፍ ተስፋው ተጨፍልቆ በዓለም ዶፍ። እስከመቼ አንገቱን ቢደፋ ትውልድ ሊያስቀጥል ሰው ውጭን አይቶ ነው ዋጋን የሚከፍል። እስከመቼ አለባበስ ከሰውነት በላይ ዋጋ ኖሮት ያስከብራል በእኛ ዘመን ያለማወቅ ውጤት። እስከመቼ አነጋገር ቃላትን ማሳመር ከመሆን በላይ ሆኖ እውነትን ሸፈናት በሐሰት ሚዛን መዝኖ። እስከመቼ እውነትን ቢናገር ሐሰትን ቢጠላ ሰውነትን ቢያስቀድም አንገቱ ተቀላ። እስከመቼ ስለ ፍቅር ቢሰብክ ስለ ሕይወት ቢያወራ ስለ እምነት ቢኖር የሰላም ዘር ቢዘራ። አይሞላልሽ ኋላ ቀር ጎደሎ ተብሎ ተጠራ አዳፋ ልብስ ለብሶ ለሀገር ታሪክ በዘራ ልቡ በተስፋ ተሞልቶ ለትውልድ እያበራ። እስከመቼ አዳፋ የሀበሻ ልብሱን የለበሰው ሰውነቱ ተናቀ ቦታ የለም ተብሎ ባቆየው ትውልድ ወደቀ። እስከመቼ ባህል ጠብቆ ታሪክ ስላወቀ ጠንቅቆ አደራ ቅርስ አቆይቶ በከፈለ አጥንቱን አድቅቆ። እስከመቼ ይተመናል አለባበሱ ታይቶ የከፈለው ውለታ ሀገር ያቆየው በርትቶ። እንዴት ይረሳል በልብስስ እስከመቼ ተገፍቶ። ሀገር ሰሪው ባላገር በመኖሩ ጸንቶ ለምን በሰው ኖረ ለሀገሩ ተገፍቶ። በአለባበሱ ብቻ ውጫዊ ሰውነቱ ተገምቶ። እስከመቼ እሱ እኮ በፈሰሰ ደሙ በክብር ለኖረ እንደ ጧፍ ነዶ ሀገር ባስከበረ። ሰውነቱ ውጫዊ እይታ በስጋዊ ዓይን ተደፈረ። እስከመቼ ለምን ግን ሰው በአለባበሱ አስገመተው ውጫዊ ታይቶ ዋጋ ተመን የተሰጠው። እንዲህ ነን እኛ ሰውነት የምንለካው ውስጣዊ ተስፋውን ሳናውቅ ህልሙን የምንጨፈልቀው። እስከመቼ ከዝምታችን በላይ ጫጫታችን በልጦ ሀገር የምናፈርሰው ህልውናችን ተደፍቶ። መኖራችን የእውነት የማይሆን የውሸት እየኖርን የሰው ምንነቱን ሳናውቅ ውጫዊ ገጹን አይተን እየተመን። እስከመቼ ሰው ሁነን ተፈጥረን ሰው ሆነን ያላወቅን የተፈጥሯችንን ዓላማ ሰውነታችን የረሳን። እስከመቼ ሰው አወቅን የምንል ካለ ድርሻችን ገብተን። እስከመቼ ሰው መሆን ሰው መስለን እንረሳለን። እስከመቼ እንዲሁነን እንዘልቃለን።